ሰላም እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ አንድ አሪፍ ዌብሳይት አስጎበኛችኋለሁ። ዌብሳይቱ በማንኛውም ደረጃ ለሚገኝ ተማሪ የሚሆን ነው። ከታችኛው ክፍል ጀምሮ እስከ ዩኒቨርሲቲ ኮሌጅ ላለ ተማሪ የሚጠቅም ነው። እስቲ ወደ ዌብሳይቱ እንሂድ። ዌብሳይቱ mathsolver.microsoft.com ይባላል። ሴኩርድ የሆነ ዌብሳይት ነው። በውስጡ ደግሞ የአንድሮይድ እና የአይፎን ስልኮች የሚሆን አፕሊኬሽን አለው። እሱንም እንዴት ዳውንሎድ እንደምናደርግ እናያለን። በውስጡ የያዛቸው ቶፒኮች እንደምታዩት አልጀብራ፣ ትሪጎኖሜትሪ፣ ካልኩለስ፣ ማትሪክስ እንዳለ የማይነካው ርዕስ የለም። ለምሳሌ አልጀብራ ስንገባ ሚን፣ ሞድ፣ ግሬተስት ኮመን ፋክተር፣ ሊስት ኮመን መልቲፕል፣ ፍራክሽን፣ ሚክስድ ፍራክሽን፣ ፕራይም ፋክቶራይዜሽን፣ ኤክስፖነንትስ፣ ራዲካልስ የሚሉ ቶፒኮች አሉት በውስጡ። ደስ የሚለው የዚህ ዌብሳይት ወይ ደግሞ የአፕሊኬሽኑ ደስ የሚለው ፓርቱ እያንዳንዱን ነገር ስቴፕ ባይ ስቴፕ ኤክስፕሌን እያደረገ ነው የሚሰራላችሁ። ሂሳብን እንድትወዱት የሚያደርግ ዌብሳይት ነው። ለሂሳብ እውነት ይህን ዌብሳይት ካያችሁ በኋላ ለሂሳብ ትምህርቶች ያላችሁን አመለካከት እንደሚቀየር ሙሉ ተስፋ አለኝ። እሺ ትሪግ አለ። ያው ርዕሶቹን እንድታዩት ነው። እነዚህ እያንዳንዱ ድሮፕ ዳውን ሊስት ውስጥ መገባው ትሪግ ስር ሲምፕሊፋይ አለ፣ ግራፍ ይሰራላችኋል፣ ሶልቭ ኢኩዌሽን አለ፣ ካልኩለስ ደግሞ ኢንተግራል አለ፣ ሊሚት ይሰራላችኋል፣ ዴሪቬቲቭ ይሰራላችኋል እና ሰፊ የሆነ ፖርሽን ርዕሶች በውስጡ ይዟል። እያንዳንዱን ነገር ስቴፕ ባይ ስቴፕ ከእናንተ የሚጠበቀው ፕሮብሌሙን ብቻ ማስገባት ነው። ወደ አፕሊኬሽኖቹ ደግሞ ለመሄድ ከላይ ከተዘረዘሩት ሶልቭ፣ ፕራክቲስ እና ዳውንሎድ ከሚለው ውስጥ ዳውንሎድ እንጫንና ከዛን አይፎን ከሆነ ስልካችን ዳውንሎድ ፎር አይኦኤስ የሚለውን እንጫናለን። አንድሮይድ ከሆነ ደግሞ ዳውንሎድ ፎር አንድሮይድ የሚለውን እንጫናለን። በዚህ መልኩ አፕሊኬሽኖቹን እናገኛለን። ተመሳሳይ ጥቅም አላቸው እና ይህን ዌብሳይት ኦሬድስ አፕሊኬሽኖቹን ተጠቀሙበት። ሌሎች ዌብሳይቶችም አሉ። ለምሳሌ እንዴት ወርድ ፕሮብሌም ሶልቭ እናደርጋለን የሚል ስቴፕ ባይ ስቴፕ የሆነ ሶሉሽን የሚያሳይ ዌብሳይት አለ። እሱም በቀጣይ እናያለን። ስላዳመጣችሁኝ አመሰግናለሁ።